ሰላም ጤና ይስጥልን ውድ የኤፍዚ ኢንቴሪየር ተከታታዮች፣ ዛሬ ለየት ባለ ርዕስ መጥቼላችኋለሁ። ለቻናሌ አዳዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ላይክ እና ሼር በማድረግ እንዲሁም ኮሜንት በማድረግ እስከ ዝግጅቴ ፍጻሜ ድረስ አብራችሁኝ ሁኑ። ዛሬ ስለ ኢንቴሪየር ዲዛይን እና ኢንቴሪየር ዲኮሬሽን ልዩነት እነግራችኋለሁ። ለመግቢያ እንዲረዳኝ ያክል አንድ ደንበኛዬ አክቹዋሊ ካፌ እና ሬስቶራንት ማሰራት ፈልጎ ተጠይቀን ሲያናግረን ብዙ ጊዜ ለዲኮሬሽን አታውጣ ይልኛል ብሎ ነው ወሬውን የጀመረው። እና ግን ኢንቴሪየር ዲኮሬሽን ከኢንቴሪየር ዲዛይን የሚለያቸውን ነገር አብዛኞቻችን እናውቃለን በሚል ኮንሴፕት ነው ላቀርብላችሁ የተነሳሁት። ስለዚህ ኢንቴሪየር ዲኮሬሽን ማለት ምን ማለት ነው? ባጭሩ ኢንቴሪየር ዲኮሬሽን ማለት ባለን እቃ ቤታችንን ማሳመር ወይንም ፎርማል የሆነ ኤጁኬሽን ወይንም ፎርማል የሆነ ትሬኒንግ ሳንወስድ ቤታችንን ማሳመር ውብ እንዲሆን የምናደርግበት አሰራር አይነት ኢንቴሪየር ዲኮሬሽን ይባላል። ወይራስ ግን ኢንቴሪየር ዲዛይን ስንል ኢንቴሪየር ዲዛይን ሳይንስ ነው። ኢንቴሪየር ዲዛይን አርት ነው። ኢንቴሪየር ዲዛይን አርክቴክቸራል ዳይጀሽን ነው። ሶ ኢንቴሪየር ዲዛይን ስንል ውበትን፣ ጥቅምን ወይንም ቦታውን ፈንክሽን ኦሪየንትድ እንዲሆን ዲዛይን ኤሌመንቶችን ተጠቅመን ከምንጠቀምባቸው ዲዛይን ኤሌመንቶች የሰውየውን የክላይንቱ ኒድ የክላይንቱን የከለር ሳይኮሎጂ ከከለር ሳይኮሎጂ ፐርስፔክቲቭ ከምንጠቀምባቸውን ሁሉ ያማከለ ኢንቴሪየር ዲዛይን ይባላል። ሶ ኢንቴሪየር ዲዛይን ስንጠቀም እነዚህን ኤሌመንቶች የሚያካትት ከሆነ ኢንቴሪየር ላይ የተደራጀና ሲስተማቲክ የሆነ ጥናቶች፣ ፈጠራዎች እና የእውቀት ፍሰት አለ። ሌላ ኢንቴሪየር ላይ በጣም ቻሌንጅ አለ። ያ ቻሌንጅ ምንድነው? የከስተመሩን ኒድ ለማሟላት አፕላይ የሚደረጉ ክሬቲቪቲዎች፣ እንደዚህ ታውትፉል የሆነ ሶሉሽን አምጥቻለሁ ወይ፣ እንደዚሁም ደግሞ ቴክኒካል የሆነ ኢምፕሊመንት ሊደረግ የሚችል ሶሉሽን አምጥቻለሁ ወይ የሚለው በጣም እጅግና ኪ ቁልፍ ናቸው ኢንቴሪየር ስራ ላይ። ኢን አዲሽን ኢንቴሪየር ዲዛይን ላይ እጅግ በጣም በርካታ ባለሙያዎች፣ አርክቴክቸራል ባለሙያዎች፣ የዘርፍ ላይ የተሰማሩ የኢንቴሪየር ባለሙያዎች ትላልቅ የእውቀት ፍሰትን ያደርጋሉ። እነዚህ በጣም ቤዚክ ናቸው ለአርክቴክቸራል ኢንቴሪየር ዲዛይን ማለት ነው። ልክ ኢንቴሪየር ዲኮሬሽን በተአምር በማንኛውም መስፈርት ኢንቴሪየር ዲዛይን ሊሆን አይችልም። ምናልባት ኢንቴሪየር ዲኮሬሽን ምናልባት ነው ኢንቴሪየር ዲኮሬሽን ወደ ኢንቴሪየር ዲዛይን የሚካተትበት ኤሌመንት አለ። በተአምር ግን ኢንቴሪየር ዲዛይን ኢንቴሪየር ዲኮሬሽን ጋር አይሆንም፣ አይደርስበትም ማለት ነው። አንድ ኢንቴሪየር ዲዛይን ልዩ ቦታን የመፍጠርና የማሻሻል ልዩ ቦታን ኢንቴሪየር ዲዛይን ትልቅ ኃይል አለው። ወይም የሆነ ቦታ ላይ ኢንቴሪየር ዲዛይን ስንጠቀም ሀያ ጊዜን ባጭሩ ለመደምደም ያክል ኢንቴሪየር ዲኮሬሽን ማንም ሰው ዲኮር ማሳመር ማስዋብ ሲፈልግ የሚያስበው ነው። ኢንቴሪየር ዲዛይን ግን ሳይንስን፣ አርትን፣ ፕሪንሲፕሎችን እና ደግሞ ዲዛይን ኤሌመንቶችን ተጠቅመን ከክላይንቱ ኒድ አንጻር እና ደግሞ ሳይንሱ ፐርሚት ከሚያደርገው አንጻር አድርገን የምንሰራው የጥበብ አይነት ኢንቴሪየር ዲዛይን ነው። ኢንቴሪየር ዲኮሬሽን ደግሞ እንዳልኳችሁ ነው። ምንም አይነት ፎርማል ኤዱኬሽን፣ ምንም አይነት ፎርማል ትሬኒንግ ሳይወስድ በራሳችን ቤታችንም ላይ ይሁን ያለን ቦታ ላይ የምንፈልገው ቦታ ላይ የምንፈጥረው የውበት አይነት ነው። ስለዚህ ኮምፕሊትሊ የተለያዩ ናቸው። እናንተ ምችን ያዟት። ለቻናሌ አዳዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ጆይን አድርጉ። ስለተከታተላችሁኝ አመሰግናለሁ። በተለይ ለምታበረታቱኝ፣ እውነተኛ ኮሜንት ለምትሰጡኝ፣ እንዲሁም ደግሞ ቻናሌን ሰብስክራይብ በማድረግ አብራችሁ ለነበራችሁ ይመቻችሁ። እወዳችኋለሁ።